الحمد لله رب العالمين والصلاة والسلام على المبعوث رحمة للعالمين وعلى آله وصحبه أجمعين أحبتي في الله السلام عليكم ورحمة الله وبركاته زاري من النقاقر بمشيئة الله جل وعلا السخاء والجود شر النت لقاش النت من يأكل درجة عند الله كنبي عليه الصلاة والسلام من المارون لما استوس يأكلنا ነብዩ አለይሂ ሰላቱ ወሰለም በማንኛውም ሰዓታቸው በለጋሽነት በቸርነት በሰጭነት ይታወቃሉ። ይሄ ባህሪያቸው የሁልጊዜ ባህሪያቸው ሲሆን ረመዳን ላይ ደግሞ ለየት ባለ መልኩ ቸርነታቸው በጣም እጥፍ ድርብ ጨምሮ ይገኛል። ምክንያቱም ረመዳን ማንኛውም መልካም ሥራ እጥፍ ድርብ የሚሆንበት ከመሆኑ አንፃር እሳቸው ደግሞ ተግተው ረመዳን ላይ ለየት ባለ መልኩ ለኛ ራያ ሆነው እናገኛቸዋለን። في الصحيحين من حديث ابن عباس رضي الله عنه قال كان النبي صلى الله عليه وسلم أجود الناس بالخير فكان أجود ما يكون في رمضان حين يلقاه جبريل وكان جبريل يلقاه في كل رمضان وفي كل ليلة من رمضان فيدارسه القرآن فلرسول الله صلى الله عليه وسلم أجود بالخير من الريح المرسلة ነብዩ አለይሂ ሰላቱ ወሰለም የነበሩበትን ባህሪ አብዱላህ ኢብኑ አባስ ያብራሩ። ምንጊዜም ቢሆን ቸር ነበሩ ነብዩ አለይሂ ሰላቱ ወሰለም። ቸርነታቸው ደግሞ ለየት ብሎ የሚታየው ረመዳን ላይ ነበር። ከጅብሪል ጋር በሚገናኙበት ሰዓት ከጅብሪል ጋር ይገናኙ ነበር እንዴ ያለ ሲመስል ጊዜ አዎ በየሌሊቱ ይገናኙ ነበር። ይመጣና ይገናኛቸው ነበር። ቁርአንን ያስጠናቸውም ነበር። ሸህሩ ቁርአን ነውና ማለት ነው። እና ነብዩ አለይሂ ሰላቱ ወሰለም በኸይር በኩል ቸርነታቸው በጣም ከመብዛቱ የተነሳ ከተለቀቀች ንፋስ የበለጠና የባሰ ፈጣን ነበሩ፣ ቸር ነበሩ። ንፋስ እንደምታውቁት አንዴ ሲለቀቅ እርጥቡንም ደረቁንም እንዳለ ያዳርሰዋል። የነብዩ አለይሂ ሰላቱ ወሰለም ስጦታ ዲሆችን ቀይ ጥቁር ምናምን ሳይሉ ሁሉንም ያዳርሱ እንደነበር ነው። ሌላው አንድ ሐዲስ ልጨምራችሁ። ነብዩ አለይሂ ሰላቱ ወሰለም ቸርነታቸው ምን ያክል ነው ለሚለው አንድ የሆነ ሰው ከገጠር አካባቢ መጣና ስጦታ ይጠይቃቸዋል። በሚጠይቃቸው ሰዓት ሰጡት። በሁለት ተራራ መካከል ያለ ፍየል ሰጡትና ያንን ስጦታ ይዞ ወደ ቤተሰቦቹ ወደ አገሮቹ ሄደና አስተላለፈ ነገራቸው። ምን አለ? ያ ቀውሚ አለ አስሊሙ ሰላሙ ባካችሁ فإن محمدا يعطي عطاء من لا يخشى فاقه ነብዩ መሐመድ የሚባሉ ሰው ማነው ችግር የማይፈራ ሰው አስተጣ ነው የሚሰጡት። ነገ ይቸግረኛል ነገ አጣለሁ የሚል ሳይሆን ችግር የሚባል ነገር የማይፈራ ሰው አስተጣ ሲሰጡ አይቻለሁ። ይሄ ነገ ይጥቅማቸዋል ስምናን ብትቀበሉ ጥሩ ነው ሲል የመከረበት አጋጣሚ አለ። ስለዚህ ምን ጊዜም ቢሆን ቸርነት ባህሪያችን ሊሆን ይገባል ላለሁ። وفق الله الجميع لما يحب ويرضاه وصلى الله وسلم على نبينا محمد وعلى آله وصحبه أجمعين